የተሰጣቸውን ኃላፊነት ወደ ጎን በመተው ከሌሎች ግብራብሮቻቸው ጋር በመሆን ፌሮ ብረት የሰረቁ የጥበቃ ሰራተኞች ላይ ክስ ተመሰረተ። ዘገባው የሳጅን ደጀኔ ኡልፋታ ነው። ዋና ሳጅን ዘላለም አበበ ዝርዝሩን ያቀርባል። ተጠርጣሪዎቹ ብዛታቸው 5 ሲሆኑ የፌሮ ብረት ስርቆት ወንጀሉን የፈጸሙት በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ልዩ ቦታው ቀበሌ 53 አካባቢ ነው። የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን የህግ ባለሙያ የሆኑት አቶ ዘሪሁን ደበሌ እንደተናገሩት አራት የጥበቃ ሰራተኞች በኃላፊነት የተሰጣቸውን ከ600 ሺህ ብር በላይ የዋጋ ግምት ያለውን የፌሮ ብረት በተሽከርካሪ ጭነው ሊወጡ ሲሉ ሊያዙ መቻላቸውን አስረድተዋል። በጎፋ ሳይታችን በርካታ ንብረቶች አሉ። ያንን ደግሞ በ ጥበቃ ኤጀንሲዎች አማካኝነት ነው የምናስጠብቀው። ስለዚህ የጥበቃ አባሉት መካከል አንዱ ሽማግሌዎችን ቀድሞ ጥበቃ እንዲያካሂዱ ያደረገና እነሱን አስተኝቶ ሌሎች ሁለት አክቲቭ የሆኑ ጥበቃዎችን ከነሱ ጋር አብሮ ሚኒባስ በማስመጣት 610 ሺህ ብር የሚገመት ፌሮ ብረት በመጫን ላይ እንዳሉ ከአካባቢው ህብረተሰብ በተደረሰው ጥቆማ መሰረት የአዲስ አበባ ፖሊስ በጣም ቀልጣፋ ወሳኝ የሆነ ማንንም ህብረተሰብ በማይረብሽበት ሁኔታ እነዛን ወንጀለኞች በቁጥጥር ስር ሊያደርግ ይችላል። የጎፋ አካባቢ ፖሊስ ጣቢያ የወንጀል መርማሪ ዋና ሳጅን ታከለ ሲሳይ እንደተናገሩት ተጠርጣሪዎቹ የፌሮ ብረቶችን ጭነው ሊወጡ ሲሉ አንድ ግለሰብ ለፖሊስ በሰጠው ጥቆማ እጅ ከፈንጅ ተይዘው ማስረጃዎችን በማሰባሰብ አቃቢ ህግ ክስ እንደመሰረተባቸው ተናግረዋል። የድርጅቱ ጥበቃ የነበሩት ተረኛ ጥበቃ የነበሩት ከሌሎች ተጠርጣሪዎች ጋር በመመሳጠር ፌሮዎችን በማውጣት ውጭ ላይ በመደርደር ከደረደሩ በኋላ ፌሮውን ከነ ታክሲው እንደጫኑ ተጠርጣሪዎች እጅ ከፈንጅ ይዟቸው ተጠርጣሪዎችንም የሰው ማስረጃ የሰነድ ማስረጃዎችን በማሰባሰብ ፍርድ ቤት ለተፋጠነ ወንጀል ችሎት አቅርበን ተጠርጣሪዎችን አሁን ቀጠሮ ላይ ነው የሚገኙት። አቶ ዘሪሁን ደበሌና ዋና ሳጅን ታከለ ሲሳይ የጥበቃ ሰራተኞችን መቅጠር ብቻ ሳይሆን በስራ ላይ እያሉ ተገቢውን ቁጥጥር ማድረግ ተቋማት ኃላፊነት እንዳለባቸው ገልጸዋል። የሰጠናቸውን ኃላፊነት ምን ደረሰ ብሎ በየደረጃ ያሉ ተወካዮች ክትትልና ቁጥጥር ማድረግ ይጠበቅባቸዋል። ፖሊስም እንዲሁ ክትትል ማድረግ ይጠበቅበታል። ኃላፊነት ተሰጥቶናል ብለው ለስራቸው መቆም ነው እንጂ ያለባቸው የተለያዩ ተጠርጣሪዎች ጋር ተመሳጥረው ሌላ ዝርፍ የተለያዩ ነገሮች ካደረጉ ቀጣይም አሁን ያኔ ይህ ድርጊት ከተፈጸመም በኋላም አድራሻቸው ስለሚታወቅ ቀጣይም ይያዛሉና ከዚህ ድርጊታቸው መቆጠብ አለባቸው።